እህትን ታገባ ነው ምን ይስማሃል እህትክ እኔ ነኝ በጣም ነው ደስ የሚለው ዋው ሰላም ሰላም ጤና ይስጥልኝ እንዴት ናችሁ የኪያ ቤተሰቦች ሰላም ናችሁ ወይ ዛሬም ተመልሼ መጥቻለሁ ዛሬ ደግሞ ቬሎ እንከራያለን ማለት ነው ቬሎ ለመከራየት ወጣ ብዬ ነበር 22 አካባቢ እንግዲህ እኔና ባለቤቴ ድጋሚ ብንጋባ ምን ይለናል ብለን ድጋሚ ቬሎ ለመከራየት መተናል ማለት ነው በአብዛኛው ጊዜ መቅረጽ በጣም ያስቸጋሪ ነው መቅረጽ አይቻልም ስለሚሉ የምችለውን ያህል ነው እንግዲህ ለመቅረጽ የሞከርኩትኝ እና እኔ የመጣሁት ያው ፓኬጅ አለ እዚያ አሁን እንዳየሁት ከሆነ ፓኬጅ የሚባል አለና ፎቶ ለመነሳሰት ፈልጉ በከነ ፓኬጁ ቬሎን ሄዳችሁ መርጣችሁ መከራየት ትችላላችሁ ወይም ደግሞ ለብቻው ቬሎ መከራየት ትችላላችሁና እኔ ግን ያው ፓኬጁን ስለሆነ የመረጥኩትኝ እዚህ ዛሬ ቬሎን ለመምረጥ ነው የመጣሁት እና እንዳየሁት ከሆነ ፓኬጅ በምትመርጡ ሰዓት ቬሎ ይቀንሳል ምክንያቱም ከፎቶ አንሺዎቹ ጋር ስለሆነ የሚሰሩት ቬሎ በትንሹም ቢሆን ይቀንስላችኋል ለብቻው ደግሞ መከራየት ከፈለጋችሁ ትንሽ ቬሎ ጨመር ያደርጋል መሰለኝ እንደዛ ነው የተረዳሁትኝ እኔ እና ስለዚህ እኔ መረጥኩት ያው ፓኬጁን ነው ማለት ነው ፓኬጁም ደግሞ በሚመጣው ቪዲዮ ላይ ለማብራራት ሞክራለሁኝ ግን እንደ የምትመርጡት እንትን ይለያያል ማለት እንደ አልበሙ ይለያያል እና ዛሬ እንግዲህ ቬሎን ነው የምመርጠው በዛው ደግሞ ሜካፕ መሰራለሁኝ ለፎቶ ሜካፕ መቀባት አለብሽ ብለውኛል እኔ ደግሞ ሜካፕ አልወድም ማለት ሳይሆን ያው ብዙ የሆነ ሜካፕ መቀባት አልወድም እንደዚህ በጣም ብዙ ነገር ፊታችን ላይ ሲደረግ ደስ አይለኝም እና ራሴን ሳይቀየር የሆነ በስሱ የሆነ ሜካፕ እንጂ እንደዚህ ሙሉ ሜካፕ ተቀብቼም አላቅም ሜካፕ የነል ፓውደር ምናምን አረጋለሁ ከዛ በተረፈ ግን ሙሉ ሜካፕ ተቀብቼ አላቅም እና ለመጀመሪያ ጊዜ ነው እንግዲህ ዛሬ የምቀባው ሜካፕ በጣም ነው የሚያስጠላብኝ እኔ አልወድም በተለይ ኩል በተለይ በጣም ነው የምጠላው በጣም አይን ላይ ሲበዛ እኔ በጣም እምቢ ብዬ ነበር እነሱ ካልሞከርሹ ስላሉኝ ከፎቶ ቀደም ብዬ ለምን አልሞክረውም ብዬ እሱንም አብረን እናያለን ማለት ነው አብራችሁን ቆዩ አንተ እህት ልታገባ ነው ምን ይስማሃል እህትክ እኔ ነኝ በጣም ደስ የሚለው ቀድሜሽ በማግባቴ አንተስ ምን ትላለህ እኔ ሁለት ሰርግ ሁለተኛ ሰርግ በማድረግ አይደለ አይደለ አይ ነው አንቺስ ምን ትያለሽ ለሁለተኛ ጊዜ ልጅሽን በ17 ስታከብር አይደል 17ኛ የቡና ሱስ ይውል የቡና ሱስ ሊገለው ነው ወንድሜን በስማም አንተ ቬሎ ተመረጠ ነው የሚባለው ዛሬ በስማም የቱ ጋ ነው በስማም ቬሎ ነው እንዳለ እዚህ ቦታው ላይ ያለው ደርሰናል ቬሎ ልንለካ ነው ማና ግቢ ቁጭ እዚህ ጋር አንቺ ቁጭ በይ ዋው በለው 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 በጣም በጣም ምርጥ ነው እሱ በዘፈን ነው የሚገለጸው በጣም አሪፍ ነው እኛ ሚቀየራል ምን እንጃ ለምርጫ ይከብዳል ታያለሽ ይሄ ግን በጣም ያምራል የምር እኔም ወደድኩት አሉ እዚህ ጋር ናቸው አንቺ ልጆች ምናና ቁም እንዴ ያ አሪፍ ነው
ሶስተኛ የሼፕ ነው። ሁለተኛ በጣም አሪፍ ነው። አይ እኛ ነው ከመርሜድ መርሜድ ነው። ዋ እንደዚህ ነው የሚሆነው። አሪፍ ነው ግን እስቲ ሌላ ከቨር ያለው ነው ሙሉ እሷ ደስ እንዲላት አንድ አሳየ። እሺ እስቲ ቀረብ ብዬ ላሳይ። እሺ ቀረብ እንደዚህ አይ አሪፍ ነው። ይሄ ያምራል። ለፎቶ ራሱ በጣም ያምራል። ዋው በጣም ምርጥ ነው። አዎ እንዴ ቀላል በጣም ነው የሚያምረው። እዛ ሱፍ እሱም ሱፍ እየለካ ነው እንዴ? እሱ አንቺ እሱም እንደዚህ ይውልኝ ብሎ አይታ ፎቶ ላሳይና የምትመርጠው ነው ሶፋ ከሱ ጋር ልብሱን ብቻ በደንብ ልክተት ብዬ ነው። እስቲ ዙሪ እየተዛዛር አሪፍ ነው። እማ ሜካፕ ላረግልሽ ነው። ሌላ ሰው መሆኔ ነው ዘንድሮ። ዋው!
በጣም ያምራል ያምራል። አዎ ስማ የራ ኦሪጅናሏን ቅድስት አትመስኝ። አረለስ እንዶ ሜካፕ አይደለም ያለ ችግር ያለ ነው። እኔ በጣም ወድጄዋለሁ። በጣም ነው። እስቲ እንየው። ኦኬ። ቆንጆ ነው። ቆንጆ ነው ግን ትንሽ አነሰ። አያንስም ትንሽ አባቴ ያንሳል ትንሽ። እንዴት መሰላችሁ? አይዘጋም አይዘጋም። ኖ ኖ ሙስ አይዘጋም አባቴ አይዘጋም እሱ። ይሄ አይሆንም ሳይዙ። አይዘጋማ ካልተዘጋ አይሆንም። አይደለ ሊደባደብ ሲሞክር ምናምን ብትንቢልስ ይላል እዛ ጋር ብትንቢልሳ። አይ አሪፍ ነው በቃ ይሄ ቆንጆ ነው ጸግሽ ዚስ ናይስ በቃ በጣም ቆንጆ ሙሽራ መሰልክ በቃ በስማ ማን እንደሚያገባ እግዚአብሔር ያውቀው። በጣም ቆንጆ እሺ የመለከት ያስፈል ሰደርዮ ይሆናል አይደል በቃ እስቲ አባት ዞር ዞር በል አባቴ እንዴት ነህ ስኒኒ በስማ ደግሞ ሙሽራ የለም በዚህ ሰዓት ሰንበል ስለ እኔ ሜካፕ እንዳታወራ አሁን በምንድን ነው የምጠርገው ግን በምንድን ነው የምጠርገው የምን አይለቅም እንዲህ በቀላሉ ይሄ አይለቅም አለችኝ እኮ አሁን አንቺ ዝም በይ ቆይ ዋይፕ አይሸጥም ዋይፕ ጠርጓለሁ አባት ሰደርዮ አይዘጋም። ሌላ ነው እንዴ ሰጣው አባቴ? ሌላ ነው መሰለኝ የዛኛው ይሆናል። ልገዛ ነው ሙሴ። አረ ሙሴ ነው ድጋሚ አማረው እኛ ስንጋባ እሱም አማረው። እ ስማ ስንታችሁ ልታድሱ ነው አባት? አዛንፈዋል። እሷ ባሏ እኮ ነው የሚመጣው ተደሱፋት ለብስ እሷ። አባት ዙር እስቲ ማር ፍቅር ዙር ከረባቱ እንደዚህ ነው የሚቆመው እንደ ሸሚዙ ቀጥ አለ። ኦኬ አይ በጣም አሪፍ ነው። ከረባቱ ቆይ አርገለ ረባት እንዴት ተለወጥክ እኮ ፍቅር። እስቲ ራስን ነው ራሱ አይደለ ከሜካፕ ይሻላል። እንዴ እንደምታመር አላቅም ነበረ። ሜካፕ ይደረግልህ እንዴ? ከሪፉ ኩረጃ አባታቸው አማረበታል። ይወደዱ አማኑ እንኳን ሳቀ በቃ እንዴ የኔ ጌታተኛ አያሪፍ ነው አቴ በጣም ነው የሚያምረው። በቃ አረ እንዴ ኡ ዘንድሮ አልቻልንም ልቀመጥ እስቲ ቆይ ተቀምጠ ምን ይሰራ ስታንድ አፕ አግር አዩ አዩ መቀመጥ ትወዳለህ? Put it down, your shirt. No, your shirt is like bending when you sit down. Bekka, betam arif no, arif ma. Yeah, arif arif? Yeah. Make up ikawayak. Kursayon, green ne, arif? Ay, no, gray. Gray. Ay, arif no, betam. No, betam arif no. Betam konjo no, ne udichu alo. Ama, alo dushu ande? Ne udichu alo? Ay, tukulung sate. No, tukulung yemesu. No, arif. Kursuri yedlo? Tukursuri yedlo? ከነ ሱሪ ነው። በጣም አሪፍ ነው። የት ናሉ? ማን ጸግሽ? ሰልሻ ለሰርግ ለልደት አይባልም። ለሰርግ ለመልስ ለምርቃት ለአንቨርሰሪ ይሄን የመሳሰሉ ሱፎች አሉ እና በጣም አጣጩ ደሞ ወደፊት እናሰፋለን ብሏል። እና ይሄ ሜካፕ ተቃቢ ድሬ ተቀብቻለሁ ውጪ ደና ነው ብሏል ከቤት ውስጥ እንግዲህ ምን ይብዙ አሉ ተቃቢ ሜካፕ አንተ ጋር
አይ ግን ያምራል አይ ሜካፕ ሰሪዋ ሜካፕ ሰሪዋ በጣም ጎበዝ ናት ሜካፕ ለሚወድ ሰው በጣም ያምራል በቃ ስለዚህ አንቺ ያኛችኛውን አጥፍተሽ ሜካፑን ብቻ ስለዚህ ያ እንዳያችሁት ያው ሜካፑ በጣም ቆንጆ ነው የተጠቀመችው ሜካፕ በጣም ቆንጆ ቢሆንም እኔ ላይ ሜካፕ አያምርብኝም እርግጠኛ ነኝ እናንተም አልወደዳችሁትም ብዬ ነው ማስበው ልጅቷ ግን በጣም ጎበዝ ነች ቆንጆ አርጋ ነው የምትሰራው እና እንደውም ከሚገርማችሁ በማግስቱ ስታጠበው ፊቴን ራሱ ጥርት አድርጎታል ሜካፑና በጣም ገርሞኛል ሜካፕ እንደዚህ ያሳምራል እንደ ፊት ከታጠባችሁት በኋላ እና እኔ እሱ ንገረም በጣም ቆንጆ ጥራት ያለው ሜካፕ ነው የምትጠቀመው እኔ ላይ ግን ብዙም አልወደድኩትም በትንሹ ሳሳ ያለ ሜካፕ ሲሆን የተሻለ ነው ብዬ አስባለሁ ለሰርግን በመነሳሳት ራሳችንን የቀየረ ነገር ሌላ ሰው መስለን መሆን የለበትም ብዬ ነው የማስበው ምክንያቱም ራሴን ፎቶን ማየውና በየጊዜው ፎቶን በማይሳት ሌላ ሰው ማየት የለብኝም ራሴን የመሰለ መሆን አለበትና ብዙ ራሴን እንዳይቀየረኝ ብዬ ነበር ያሰብኩትኝ ማለት ነው ሜካፑ ታከሩን ይት ከአስፋልት ላይ ላይፉን ሪስክ ያረገ ነው ትላል እኔ ሱሱ ግቲላት ይታኩ ሲቀርጽ እኔ ሱን እየቀረስኩ ነው ይውት ያ በርታ እኔ አንበሳ አበረታች ነኝ እኔ በርታ አይዞ አይዞ እሰይ እሰይ ይሁን ጋይስ ታከሩን ይሄው በቀረስ አይታለ ይሄው እየመጣ ነው ይሄው መኪናችንን ይዞታል እያያችሁት አናዘር ቲክታካ ቲክታከር ቲክታከርን እየቀረጸ ነው ትላል ሙሴ ዝም ትላል አይደል ይሄው ወይ ጉድ ሳክሽ ተማምርኩ አይደል አይገርም እሱም እየቀረጸ ነው እየቀረጸ እያያችሁት ወይ ጉድ እኮ እየቀረጸ ነውማ እየቀረጸ ነው ቲክታክ ሳይከፈል እንዳይ ሳይከፈል አስከፈለ መኪናን ይዞር አይድ ይሄድ ነው ሲያንቺ አቀራረጽ ራሱ ያምራል ማለት ቲክታከር አግኝተን መንገድ ላይ እየቀረጽን ነው ያው እንደምታዩት አይገርም ግን መኪና ቢገጭስ ግን በእግዚአብሔር አይ ድፍረቱ ወይኔ ድፍረቱ ወይኔ ድፍረቱ አድናቂ ነኝ በጣም በእውነት ኧረ በጌታ እንዴት እንደወጣ ወይኔ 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 እየሰራ ነውማ እየቀረጸ ነው ቆማ ቪዲዮ እየቀረጸ ነው ላይቭ ነው ለቲክታካው ይሄው ከባድ ስራ ነው በጣም በደንብ ይውለት ላይ በደንብ ይውለት እንደዚህ ላይፉን ሪስክ አድርጎ ነው የቲክታኩን እኮ ስም አላውቅም እኔ ራሴ ኮሜርሻል እየሰራሁለት ነው ሪስክ ነው ላይፉን ሪስክ ላይ ጥሎ ይሄው እንደምታዩት ይሄው